እሺ አመሰግናለሁ። ዛሬ እንግዲህ የተገኘ ነው ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የደም የመስጠት ፕሮግራም አድርገው ነበር። ደም መለገስ እንግዲህ እንደ ሀገር አሁን ባለንበት የኮሮና ቫይረስ ወረርሽኝ ወቅት እንደ ሀገር የዛሬ ሁለት ሳምንት አካባቢ በሰጠነው መግለጫ መሰረት በደም ለጋሾች ቁጥር የማነስና በደም አቅርቦት ላይ የተወሰነ እጥረቶች ገጥመው ነበር። እንግዲህ እንደሚታወቀው ይህንን ኮሮና ቫይረስ ለመከላከል ለመቆጣጠር እንደ ሀገር ብዙ ስራ እየተሰራ ነው። ይህንንም በአጭሩ ለመግታት በርካታ ስራ እየተሰራ ነው። ነገር ግን በዚሁ ደግሞ ወቅት ላይ ሌሎች በሽታዎችና አደጋዎች ከእናቶች ሞት ጋር የተያያዙ ከእናቶች ወሊድ ጋር የተያያዙ ችግሮችም እየቀጠሉ ከመሆናቸው ጋር ተያይዞ የደም አቅርቦት በጣም አስፈላጊ የሆነበት ጊዜ ነው። ይህንን ተከትሎ እንግዲህ በነበረውን እጥረት አሳውቀን የዛሬ ሁለት ሳምንት ባቀረብነው ጥሪ መሰረት በአዲስ አበባ ከተማ በዚህ ሁለት ሳምንት ውስጥ የደም ለጋሾች ቁጥር እጅግ ጨምሯል። ያንንም ማካካስ ችለናል። ስለዚህ በዚሁ አጋጣሚ ይህንን ጥሪ ተቀብለው ደም ለመለገስ የወጡትንና የሰጡትን ሁሉ ማመስገን እፈልጋለሁ። ስለዚህ አሁንም አጠናክረን መቀጠል ያለብንና አስፈላጊውን ጥንቃቄ በመውሰድ ደም መለገስ መቀጠል አለበት። ምክንያቱም በአንዲት ደም ህይወታቸው የማትረፍ የምንችላቸው በርካታ ሰዎች አሉ። በተለያየ የጤና እክል ምክንያት ይህን የሚገጥማቸው በተለይ አሁን ቅድም እንደገለጽኩት ከወሊድ ጋር ተያይዞ፣ ከአደጋዎች ጋር ተያይዞ፣ ከሌሎችም ችግሮች ጋር ተያይዞ እነዚህ ደም የሚያስፈልጋቸው ሰዎች በርካታ ናቸው። ስለዚህ አሁንም አስፈላጊውን ጥንቃቄ በማድረግ ማህበረሰቡ ይሄ እንዲቀጥል እየጠየቁ ዛሬ ደግሞ ክቡር ጠቅላይ ሚኒስትራችንና ቀዳማዊት እመቤት ይህንን ምሳሌ ለመሆን የሰጡትን ደም መለገስ ያው በጤና ሚኒስቴር ስም ማመስገን ወዳለሁ። አመሰግናለሁ። የኮሮና ቫይረስ ወደ ሀገራችን ከገባበት ከመጋቢት አራት ጀምሮ በሀገራችን ከፍተኛ የሆነ የደም ለጋሾች ቁጥር መቀዛቀዝና የሀገሪቱንም የደም ክምችት መመናመን አሳይቶ ነው የነበረው። ይህንንም ተከትሎ እንግዲህ ባለፉት ሁለት ሳምንታት የጤና ሚኒስትሯ የሰጡትን መግለጫ ተከትሎ የተወሰኑ በአዲስ አበባ ላይ በተለይም ከፍተኛ የሆነ የደም ለጋሾች ጥሪያችንን ተቀብለው መጥተዋል። በጣም እናመሰግናለን በዚህ አጋጣሚ። ይህም እንግዲህ በክልል ከተሞች ላይ እንዲቀጥል እንፈልጋለን። የክልል ከተሞች ላይ በተወሰነ መልኩ አሁንም በጣም መቀዛቀዞች አሉ። ደም ባንኮቹ አሁንም ደም ለጋሾችን ይፈልጋሉ ማለት ነው። ከኮሮና ጋር ተያይዞ ደም ለጋሾች የሚያነሷቸው ጥያቄዎች አሉ። ከዛም ውስጥ አንደኛው ለደም ባንክ ወደ ደም ባንክ በመጣ ተጋላጭነት አይኖርም ወይ የሚሉ ነገሮች አሉ። ይህንንና እንደዚሁም ደም ብለግስ በሽታን የመከላከል አቅሜ ይቀንሳል የሚሉ ጥያቄዎች፣ ሁለቱን ጥያቄዎች በጣም በርካታ ጥያቄዎች ናቸው ያሏቸው። እነዚህ ሁለቱ ጥያቄዎች ግን አድሬስ ማድረግ መቻል ስላለብን ማለት ነው። እና የመጀመሪያው ነገር ከዚህ በፊት ስናደርጋቸው ከነበሩ ነገሮች በኮሮና ምክንያት ያደረግናቸው አዳዲስ ነገሮች አሉ። እነዛ ምንድን ናቸው? የጤና ባለሙያዎቻችንንም ደም የሚሰበስቡትን ባለሙያዎቹንም እንዲሁም ደም የሚለግሱትንም ሰዎች ከኮሮና ተጋላጭነት ለመከላከል ሙሉ በሙሉ ዝግጅቶችን በሙሉ አጠናቀን ነው ወደ ስራ የገባንበት በዚህ ወቅት ማለት ነው ነው። ስለዚህ በእያንዳንዱ አንድ ሰው ደም ሰጥቶ በቀጠለበት ሁለተኛው ሰው ከመተኛቱ በፊት አልጋዎቹን የማጽዳት እንደዚሁም ብለድ ፕሬሸሩን የሚለካበትንም አፓራቶሶች ወይም ቢፒ አፓራቶሶች የብለድ ፕሬሸር መለኪያዎቹን እነሱን ሁሉ ዲስኢንፌክት የማድረግ ነገሮች እና በአጠቃላይ ከዚህ በፊት የምንጠቀምባቸው የነበሩ የቶርኒኬት ማሰሪያዎቹንም በግላቭ በመቀየር እንዲሁም እያንዳንዳቸው ምንም ነገር ንክኪዎች እንዳይኖሩ ለማድረግ እየሞከረ ነው። እንደዚሁም ርቀቶቹ ከዚህ በፊት በጣም በተጠጋጉ ርቀቶች ላይ ሲሰሩ የነበሩ ነገሮች አሁን ርቀታቸውን ሰፋ በማድረግ ነው እየተሰሩ ያሉት። እንደዚሁም በጎዳና ላይ የሚሰጡት የደም ልገሳዎች እንደዚሁ ዲስኢንፌክት ማድረግ፣ እጅ ማስታጠብን ጨምሮ ሁሉም ነገሮች በደም ባንኮቻችን አሉ። ይህ እንግዲህ በመላ ሀገሪቱ በሚደረጉ ደም ባንኮች ላይ የደም ለጋሾችንም እንደዚሁም ደም የሚሰበስቡትን ጤና ባለሙያዎችንም ተጋላጭነትን ለመከላከል በሚያመች መልኩ የተሰራ ስራ ነው። ስለዚህ ወደ ደም ባንክ ሲመጡ የተጋላጭነት ስጋት አይግባዎት ማለት እንፈልጋለን። ሁለተኛው ደም በመለገስ የሚመጣ ምንም አይነት የጎንዮሽ ጉዳት እንደሌለ ከዚህ በፊትም እንግዲህ የምንናገረው ነገር ነው። አሁንም በኮሮናም ላይ ቢሆን ተመሳሳይ ነገር ነው። ምንም የሚያመጣው ለውጥ የለም። ስለዚህ አንድ ሰው ደም በመለገሱ ምክንያት ከሰውነት ውስጥ የሚወጣው 350 ሚሊ ሊትር ወይም 450 ሚሊ ሊትር ደም በአጠቃላይ የሰውነቱን የመከላከል አቅም ይቀንሳል ብሎ የሚያስቡ ሰዎች አሉ። ይሄኛው አይደለም ማለት ነው። ምክንያቱም
በሽታን የመከላከል አቅም በደም የቮሊዩም ብዛትና ማነስ ሳይሆን በአጠቃላይ ሲስተሙ በሽታን የመከላከል አቅምን አለው ወይስ የለውም ነውና የሰዎች ያነው እንጂ ከሰው ካለው ውስጥ 5 ሊትር ወይም 6 ሊትር ደም ላይ አንድ ብርጭቆ ደም ለሰው ስለሰጠ ብቻ በሽታን የመከላከል አቅም ይቀንሳል ብሎ ማሰብ አይደለም። ስለዚህ እንደዚህ አይነት ስጋት አይግባቸው። ወደ ደም ባንኮቻችን ቢመጡ የነሱም ተጋላጭነት ሳይኖር ሰውም ግን ህይወት ያተረፉ ይቀጥላሉ ማለት ነው። ምክንያቱም በዚህ ሰዓት በኮሮናም ሰዓት ሆኖ የኩላሊት ታካሚዎችም የካንሰር ታካሚዎችም የሚወልዱ እናቶችም የትራፊክ አደጋዎችም አሉ ይቀጥላሉ። እነዚህ እንትኖች እስካሉ ድረስ ህክምናው ይቀጥላል። ህክምናው እስከቀጠለ ድረስ ደም ያስፈልጋል ማለት ነው። አለበለዚያ ግን በኮሮና ከመናጣው ሰው በላይ በደም ጦት ሰዎችን እንዳናጣ መጠንቀቅ መቻል አለብን፣ ማሰብ መቻል አለብን። ይሄንን መልእክት ማስተላለፍ አመሰግናለሁ። Gendem de gizio macera gendem de gizio macera
የለም ለጊዜው ሌላ ማራጭ የለም የለም
ከሱ ሰው አይመድም የእግዚአብሔር ውሃ መስሎ አክሊል ለውይሉታል ስሙን በአማርኛ አክሊል ስጠቢቡ የጤና ዋርበኛ በንዶ ድናጥበ ያምክፉነ ገሳ የኢትዮጵያን ብቅንች ዓለም እንዳይረሳ ዛሬም ትሰጣለች ሀገሬ መላላት በምክር አትለዩ በጸሎት አገዛ Yeah.